ጤና ይስጥልን። እንዴት ናችሁ? ሰላም ናችሁ ወይ? ውድ ረዲት ቤተሰቦች እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያለንበት ሰላማችን ይብዛልን። ዛሬ ይዤላችሁ የቀረብኩት በጣም ልዩ የሆነ የማይከብድን የቁርስ ስራ ዳቦ ፍርፍር እና ከጎን ደግሞ ማባያ ስፒናች በአቡካዶ እና በእንቁላል ቶስት አድርጌ ነው። በጣም ተወዱታላችሁ። ልዩ የሆነ የቁርስ አሰራር ነው። ልጆቻችሁም ይወዱታል። ወደ ስራችን እንገባለን። እንዴት እንደምንሰራ እስከ መጨረሻ ተከታተሉኝ። ድስቴን እዚህ ጋር አዘጋጅቻለሁ። ድስታችን ዘይት አደርግበታለሁ። ሽንኩርቱንም ቲማቲሙንም ስላዘጋጀው የምጠቀመው ኦሊቭ ኦይል ነው። ሽንኩርቴን እጨምራለሁ። ሽንኩርቱን እጠብሳለሁ። ሽንኩርታችን በደንብ ይጠበስ። ሽንኩርቴ እየተጠበሰ ነጭ ሽንኩርት አለኝ። ነጭ ሽንኩርት እጨምራለሁ ለቴስት። ሽንኩርት ሁሌ በማንኛውም ምግብ ላይ ካልጨመርኩ ደስ አይለኝም። ሽታው በጣም ደስ ይላል። ለጤንነታችን በጣም ጥሩ ስለሆነ ሽንኩርቱን ይጠበስ። ሽንኩርቱ እየተጠበሰ እናንተ ከፈለጋችሁ በርበሬ ተጠቀሙ። እኔ ግን በርበሬ ስለሚያቃጥለኝ ትንሽ ጨጓራዬን ስለሚያመኝ ፓፕሪካን ነው የምጠቀመው ለከለር። ቴስቱ በጣም ተወዱታላችሁ። ባይ ዘ ዌይ ይሄንን እኔ በርበሬ ስለሚያመኝ ይሄንን መጠቀም የጀመርኩት በበርበሬ ፋንታ ትንሽ ለከለር ትንሽ እናደርጋለን። እናንተ እንደምትፈልጉት በርበሬ ጨምሩ። ትንሽ ከጠበስኩ በኋላ ቲማቲም ከትፌ ያዘጋጀሁት አለ፣ እሱን እጨምራለሁ። ትንሽ የገበታ ቅቤ እጨምራለሁ። የዚህ ሀገሩን ቅቤ ለቴስት ነው የማደርገው። እየተጠበሰ ምን አደርጋለሁ? ብራውን ዳቦ አለኝ። እኔ ብራውን ዳቦ ስለምጠቀም ብራውን ዳቦ አለኝ። ብራውን ዳቦ ነው የምጠቀመው። እናንተ ነጩንም ከፈለጋችሁ ነጩን ተጠቀሙ። ኦኬ፣ ዳቦውን ስላይስ አደርጋለሁ። እንደ ፋሚሊያችሁ ሳይዝ ተጠቀሙ። ዳቦይ ፍሪጅ ስለነበረ ውጪ ቢሆን ይመረጣል። ላይክ ዛሬ ከገዛችሁ እንደ ነገ ውጪ ብታሳድሩ ቆንጆ ይሆናል። ውጪ ከሆነ ፍሪጅ ሆኖ ወዲያ አውጥታችሁ ስትጠቀሙ ሙክት ይልባችኋልና ውጪ ዳቦ ቢሆን ይመረጣል። እንደዚህ ከትፋለሁ። እንደዚህ አድርጌ ሁሉንም ኮረሪማ ጨምራለሁ። 1 ቲስፑን ጨው ጨምራለሁ። ጨው እኔ አልመጥንም፣ ሁሌ እንደሚበቃኝ ያህል ነው የምጠቀመው። ሲያንሰኝ ጨምራለሁ። እናንተ እንደሚበቃችሁ ጨው ተጠቀሙ።
ትንሽ ይጠበስ። ብላክ ፔፐር ትንሽ ጨምራለሁ። ውሃ አልጨምርበትም። በራሱ በቁሌቱ ብቻ ነው ማፈረፍረው። ያው ዳቦ ትንሽ እርጥበት ሲነካው ወዲያው ራስ ስለሚል ውሃ አልጨምርበትም። ውሃ ከጨመርን እንትን ይላል ጭምልቅ ይልብናልና እሱ በቁሌቱ ነው የምናደርገው። እንደኔ ቤት አሰራር ማለት ነው። የእያንዳንዳችን ሙያ የተለያየ ነውና ኦኬ ቁሌታችን ይበቃዋል። ብላክ ፔፐር ጨምሬያለሁ። ቂቤ አልጨምርም። እናንተ እንደፈለጋችሁ። የዚህ ሀገሩን የገበታ ቂቤ ስለጨመርኩኝ ቂቤ አልጨምርም። ኦኬ ዳቦዬ ስለሚበዛ ተርፍ ያለው ብዙ ነው ያደረኩት። ይበቃኛል እንዳይደርቅብን። በጣም እንዳይጨማለቅብን ይሄ በቂ ነው። ኦኬ አሁን ከጎን ማባያ ስፒናች እጠብሳለሁ። ኦሊቭ ኦይል አደርግበታለሁ ሳላበዛ። ትንሽዬ የዚህ ሀገር ቅቤ ጨምርበታለሁ ለቴስት። ኦሊቭ ኦይል እና ቅቤ አንድ ላይ ስታረጉት ቴስቱ ቆንጆ ይሆናል። ኦኬ ስፒናች የምጠቀመው ይሄንን ነው፣ የቦክሱን ነው፣ ኦርጋኒክ። እናንተ የፈለጋችሁትን ተጠቀሙ። ነጭ ሽንኩርቱንም አንድ ላይ ከስፒናች ጋር ጠብሳለሁ። ሁለት ነጭ ሽንኩርት እጠቀማለሁ። ቲማቲም አለኝ ስላይስ አድርጋለሁ። ቲማቲሙ አንድ ላይ ለብለብ እናደርገዋለን። አንድ ከግማሽ ቲማቲም እጠቀማለሁ። እየተጠበሰ ነው ስፒናች። ይሄ እየተጠበሰ ብላክ ፔፐር ጨምራለሁ። ጨው ጨምራለሁ። እዚህ ጋር የተቀቀለ እንቁላል አለኝ። እንቁላሌን ሁለት ቦታ ስላይስ አደርገዋለሁ። ሁለት ቦታ ነው ስላይስ ያደረኩት። ትንሽ ይጠበስ።
የማደርገው አቮካዶ አላበስለውም። ኤጌን ጨምራለሁ። አሁን ስለጨረስን ጀስት አቮካዶ እና እንቁላሌ ሶስት ዳረጋለሁ አንድ ላይ። ከዚህ በኋላ ብዙ አላቆየውም። ጀስት ሶስት የሚሆነው በጣም አሪፍ ቁርስ ነው። ፉል ኦፍ ፕሮቲን ነው። በጣም ፕሮቲን አለው በውስጡ። ኦኬ አቮካዶን ብዙ አላበስለውም። ጀስት ሶስት ነው የማደርገው። ትንሽ ቴላፒያን ጃፓኒስ ቴላፒያን ቃሪያ ጨምራለሁ ለቴስት። ልዩ ነው። በጣም ቆንጆ ነው። ደግሞ ይበቃናል። ቁርሳችን ደርሷል። በጣም ልዩ የሆነ አሪፍ ቆንጆ ቁርስ ሆኗል። ትወዱታላችሁ። ደግሞ ከጎን ማባያ ከዚህ ነው። በጣም ይህን ይመስላል እንግዲህ የዛሬ ስራችን። በጣም ያማረ ልዩ፣ በጣም ነው የሚያምረው። ልዩ ነው በእውነት ሄልዚ ነው። እንደዚህ ሰርታችሁ ተጠቀመው። እንግዲህ ሲልቅ መስራት ዋው! እሱ በጣም አሪፍ ነው። በጣም ልዩ ነው። ትወዱታላችሁ። እንደዚህ ሰርታችሁ ተጠቀሙ። ይሄን ይመስላል እንግዲህ የዛሬ ስራችን። መልካም ዓመት በዓል። አዲስ ዓመታችን የሰላም የፍቅር የደስታ ይሆንልን። ሀገራችንን ሰላም ያድርግልን። ሰላም አዲስ ነገር በምድራችን የመተሳሰብና የመተፈቃቀር ጊዜ ይሆንልን። ሰላም ሁኑ። አይ ላቭ ዩ ጋይስ ባይ